በሰሜን አሜሪካ የአማራ ማህበር እንዳስታወቀው ግጭቱ የተጀመረው ጥር 13 ቀን 2015 ዓመተ ምህረት በአማራ ልዩ ኃይል ካምፕ ላይ በኦሮሞ ነጻ አውጪ ሰራዊት ተፈጸመ ባለው ጥቃት ነው። በዚሁ ጥቃት የደረሰን ጉዳት አስመልክቶ የማህበሩ የአድቮኬሲ ዳይሬክተር አቶ ሆነ ማንደፍሮ የሚከተለውን ለዶቼ ቬለ ተናግረዋል። በተፈጸመው ድንገተኛ ጥቃት ከመቶ በላይ የሚሆኑ የአማራ ልዩ ኃይል ተዋጊዎች እንደተገደሉ መረጃዎች ደርሰውናል። እዛ አካባቢ ተመሳሳይ ጥቃት ሲሰነዘር እኔ እንኳን በማስታወሰው ለሰባተኛ ጊዜ ነው። ተደጋጋሚ ከተማዎች ይወድማሉ፣ የበርካታ ዜጎች ይፈናቀላሉ። ከዚህ አካባቢ የተፈናቀሉና ከኦሮሚያ አካባቢ በኦነግ ሸኔ በተመራው ጥቃት የተፈናቀሉ አማራዎች በብዛት ደብረ ብርሃን አካባቢ ተጠልለው እንደሚገኙና በቅርቡም ምክትል ጠቅላይ ሚኒስትሩን ጨምሮ በአካል ሄደው ያዩበት ሁኔታ እናስታውሳለን። በሰሜን ሸዋ ዞን አጠይና አካባቢው በኤፍራታና ግድም ወረዳ በጀውሃ ቀበሌ በሚገኘው የአማራ ልዩ ኃይል ላይ በተፈጸመው በዚሁ ጥቃት 5 የፌዴራል ፖሊስ አባላትና 2 ሰላማዊ ሰዎች መገደላቸውንም ማህበሩ ገልጿል። ቢያንስ 10 የአማራ ልዩ ኃይል አባላትና 10 የፌዴራል ፖሊስ አባላት በጽኑ ቆስለው ሕክምና በመከታተል ላይ እንደሚገኙም ተመልክቷል። የማህበሩ የአድቮኬሲ ዳይሬክተር ከመረጃ ምንጮቻቸው ባረጋገጡት መሰረት ከ200,000 በላይ ነዋሪዎች ከመኖሪያቸው ተፈናቅለዋል። ባለው ተጨባጭ ሁኔታ ከሩብ ሚሊዮን በላይ የሚሆን ህዝብ መፈናቀሉን እስከ ትናንት ድረስ ተረድተናል። በርካታ የሆኑ ዜጎች ተገለዋል። ቁጥሩን እንዲህ ነው ብሎ መናገር የማያስችል ሁኔታ ነው ያለው። ምክንያቱም አሁንም ጥቃቱ እንደቀጠለ ነው። አስክሬን ማንሳት ያልተቻለበት ሁኔታ ስላለ ለመቁጠር አዳጋች ሆኗል። ጥቃቱ በሰንበቴ፣ አላላ፣ አጣዬ፣ ሸዋሮቢት፣ ካራ፣ ጀብጀባ፣ በባልቺ እና በዙሪያው በሚገኙ የሰሜን ሸዋ አካባቢዎች ተስፋፍቶ መካሄዱን ለመረዳት ተችሏል። በጥቃቱ ለተፈናቀሉ ንጹሐን ዜጎች አስቸኳይ የሰብአዊ እርዳታ ጥሪም ቀርበዋል። አስቸኳይ የሆነ ሰብአዊ እርዳታ ለተፈናቀሉ ወገኖች እንዲያደርሱ የሰብአዊ ራድዮች ድርጅቶችን ጥሪ እናቀርባለን። የአማራ ማህበር በአሜሪካ የዚህ ጥቃት አላማ የጸጥታ ኃይሎቹ ከቦታው ለቀው እንዲወጡ በማድረግ ንጹሐን ዜጎችን ለመጨፍጨፍ ያለመ ነው።